በአብ ቅዱስ አንድ አምላክ መቃባት መቃይል ማፕሮቆልቆልታ። ፕሮግራሙን በጌታ በኢየሱስ ስም እንጀምራለን። መቃቆፍታ ኢየሱስን ሰገታ ኒየገል በአራቱ ማዕዘናት ያላችሁ ቅዱሳን ሰላም ለእናንተ ይሁን። ኮለር ፋይር ካንጀርታ ቁልቁሎኒ ነጋን እስኔ ፋታው ዛሬ እግዚአብሔር ወዶ እና ፈቅዶ አራ ዋቃዩ ከጀመረ ከአንድ ስፍራ የእግዚአብሔርን ቃል እናያለን። ዶተኮዱ ቢዋቀዩን ይላል ኢየሱስ ክርስቶስ ትናንትናም ዛሬም ካለዛ ሳራስ እስከ ለዘላለም አማባራባራት ያው ነው ይራታ ክብር ለእግዚአብሔር ይሁን ዋቀዩ ብትነሳ። ስለዚህ ጸልየን ወደ እግዚአብሔር ቃል እንሄዳለን። ካናፍከረኔ ገረዱ ቢዋቀዩዴ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። አሜን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ ይሰጣል። መጻሕፍትን እንድናስተውል አእምሮአችን ሁሉ ክፈትልን። ይህንን ቃል የሚሰሙ ሰዎች ሁሉ አእምሮአቸው ይከፈት፣ አሜን፣ ልባቸው ይከፈት። አሜን። የሊዲያ ልብ ከፈት፣ እግዚአብሔር ልባቸውን ክፈት። አሜን። እንቆቅልሻቸው ሁሉ ይፈታ፣ ቀንበራቸው የተሰበረ ይሁን፣ ህይወት ይሁንላቸው። በእውነት እግዚአብሔር ሰዎች ይህንን ቃል ከሰሙ ፍሬ እንዲያፈሩን ጸልያለሁ። መልካም ፍሬ ከነሱ እንዳይታጣ ጸልያለሁ። በህይወታቸው እግዚአብሔር ይለፍ። የዋቀው ሰገሌኬን ደርበት። አሜን። ይላን ሞታ ከኔ ከመተው። አሜን። ዋንጆን ሞታ ብሎ ከንጨበተው። አሜን። ሰገሌኬን ደርበት። አሜን። ሁምነኬን ደርበት። አሜን። ደንዴቴን ደርበት። አሜን። ሰገሌከናን ከመርሙ አፉር ሰይጣና መቃ ኢየሱስ ክርስቶስን ካረከው ተመተው። አሜን። ሁምኖን ቅልን ሰለጅርታን መቃ ኢየሱስ ክርስቶስን ወራነማ። አፉር ሰይጣና ኢፈታብ ፈጎዶራ በተ ከንመርሙት ቁልቁሎታን ከመርሙት መቃ ኢየሱስን ኢፈታብ። አሜን። ሰገሌ ዋቀዮ ከመጭርቱ መቃ ኢየሱስን ኢፈታብ። አፉር ጀዌ ርኩታብ። አሜን። አፉር ሰይጣና ርኩታብ። አፉር ሉስፈር ርኩታብ። አሜን። ለተናጋሪም ለሰሙ የሚያስፈልግ ያንተ ጸጋ ይለቀቅ። አሜን። ክብሬን አሳየ። አሜን። የእግዚአብሔር ቃልን ተርተልልን። አሜን። ተርጉምልን። ተናገረን። አሜን። እንደመረዳታችን መጠን ተናገረን። ወገኖችን በሙሉ ተቆጣጠር። አሜን። አእምሮአቸውን ሁሉ ተቆጣጠር። አእምሮአቸውን ለሚያት የክርስቶስ ኢየሱስ ሰላም ሁሉን ተናቸው እንደቆጣጠር ጸልያለሁ። ሁሉም ነገር ተመስገን። አሜን። በጌታ በኢየሱስ አሜን። ዛሬ የምናየው እግዚአብሔር ቃል አራከሙት ዳል ዱቢዋ ቀዮ መልኪያስ ምዕራፍ 3 ኪያስ ወቆና ሰዲ ከቁጥር 1 እስከ 6 ያለው ይሆናል። ለቆሰ ተቆዲ አንጋጃት ሰዲብታ ማላኪ ቻፕተር 3 ቨርስ 1-6 ማላኪ ቻፕተር 3 ቨርስ 1-6 በጌታ በኢየሱስ ማለት ምልክያስ ምዕራፍ 3 ከቁጥር 1 እስከ 6 ያለውን መጀመሪያ አነባለሁ። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ አስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትንም የቃል ክዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንዳንጥረኛ እሳትና እንዳጣቢ ሳሙና ነውና የሚመጣበትን ቀን መታገስ የምችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል፣ የሌዊንም ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም በእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። እግዚአብሔርም እንደ ድሮ ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። ለፍርድ ወደ እናንተ ቀርባለሁ፣ በመተተኞችና በአመንዝሮች በሐሰትም በሚምሉ የምንደኛውን ደመወዝ በሚከለክሉ
መበለቲቱንና ዲሃደጉን በሚያስጨንቀው የመጻተኛውንም ፍርድ በሚያጠመሙ እኔንም በማይፈሩ ላይ ፈጣን ምስክር ሆንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። እኔ እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። እኔ እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። ፋንሰን ድብሳ መጽሐፈ መልኪያስ ራጀቻ በቆና ሰዲ ለኮብስ ተኮ አንጋ ጃቲ መቃ ኢየሱስ ክርስቶስ እናንደብስ ዋቀየ ጎፍታ መጫኩኖ አነርገማ ኮሳ ከራ አናቆጴሱ ኦብዱራነ ነነርጋ ድንገተሲ ጎፍትችንስን በርባደን ሱኒ ገረመናው ቁልቁልማ ሲንፋ ሆኖ እርገማን ከክቻ እስን ሀዊተን ሱኒ ህንዱፈ ጀዴ ገሩ ጉያ ዱፈሳቲ የኙቱ ኦብሱ ደንዳሬ የሮን ሙለቱ ሲ የኙቱ ራበቹ ደንዳሬ እነከ ብደሳ ሲቢላ ቁሌሱቲ አከ ሳሙናሳ እትን ኡፈተ ሚጨኒቲሲ እኒ አከነማ ሲቢላ በክሱቲ አከነማ ሜቲ ቁሌሱቲሲ ተኤ ወረሌ ወታ በክሲ አከ ወርቄ ፈከመቲቲ እሳንን ቁሌሳ እሳንስ ወረ ዋቀዮ ቲ አርሳ ቀጀዳሪ የሰንን ተው የሙስ አርሳን ይሁዳፍ አርሳን ኢየሩሳሌም አከ በሮተ ደርበኒ አከ ወጎተ ዱሪ ሰነትሲ ዋቀዮ ድረቲ ሁለተማንታ ዋቀዮ ጎብታ መጫን ፍርዲ ከኑፍ እስንት ያሬራ ወራ ቆርቻ ነመቲ ወረንትሲ ወራ እጅቶተ ረቲ ወረሶባን ከከተን ረቲ ነሞተ ወራ ወጀቶተ እዬ ሀደ እየሳ እጆሌ አባት ይፋዳ እረንጅሬ ጭንቁርሰንስ ወረ ነመገላ ፍርዲ ኦወተንስ ወራ አና እንሶዳን ንረትሲ ደፌ ሩጋምባ ጀዴ አቲ እትፉፌስ አኒ ዋቀዮ ዋናን ተኤፍ ህንገደረሙ ከናፍ ያይልማን ያይቆብ እስንራወተኒ እምበነ እትፉፌስ አኒ ዋቀዮ ዋናን ተኤፍ ህንገደረሙ ከናፍ ያይልማን ያይቆብ እስን ራወተኒ እንበነጀ ለዚህ ክፍል የተሰጠነው ርዕስ ቀናት መተብሬ ካላል እኔ እግዚአብሔር አልለወጥም አኒ ዋቀዮ ጅጅሮ ስለዚህ የእግዚአብሔር ልጆች አልጠራ ስለዚህ አጠፉ አፍጆ ለዋቀየው ባደ አኒ ዋቀየው አንንተፍ አኒ ዋቀየው አንንተፊ እንገደረሙ ከናፍ እስኒ ዮለ ያይቆብ እንበነ ዶክን ሰቦ ዋቀየው እንበነ The God your Lord is unchanged. Ngilfan Mokas. The God your Lord is unchanged. Hence, you have not been cut off. In Egziyabir alillawatum. Ani waqayun jitira. Kabir l'Egziyabir. ወደ ዝርዝሩ ስንሄድ መጀመሪያ ላይ ምልኪያስ ምዕራፍ 3 ላይ ገረጃ ለቀባት የደብኔ ማጫዋ ምልኪያስ በቆና ዘዲ እነሆ መልእክተኛ ይልካሉ አለ። እርገማኮ ነምልክ ክብለ እግዚአብሔር ይሁን ዋቀየ ፍልፍነታ ለማን ይናገራል? እንትልባ
ለነቢዩ መልክያስ ራጅቻ መልክያስ ትርፋት እነሆ መልክተኛ እንልካለሁ አለ። እርገማ ቆና ነርካ ይህ መልክተኛ ምን ያደርጋል መሰላችሁ? እርገማን ኩማል ኮርስ ይፈካ መንገድንም በፊት ያስተካክላል አለ። ከራ ነግረትን ስረሰ እናንተ የምትፈልጉት ጌታ አለ ጎፍታን ሲምበርባደ በድንገት አካ ድንገታት ወደ መቅደሱ ይመጣል አለ። ገራ ማናኩር ቆሎማን እነሆ መልክተኛ እንልካለሁ አለ። እርገማ ቆና ነርካ እግዚአብሔር ለህዝቡ መልክተኛ እንልካለሁ ዋቀዮ ሰበሳቲ እርገማ ሳነርካ ሰው አልሰማ ብሎ ነው እንጂ ሁልጊዜ እግዚአብሔር መልክተኞችን ወደኛ ያላከ ነው። ነሚ እንደገው ጀደት ማለት ይሮንዱ ማዋቀዮ እርገማ ሳነርካ ሁልጊዜ እግዚአብሔር ቃሉን ወደኛ ያላከ ነው አልሰማን ብለን ነው እንጂ ይሮንዱ ማኑ አገኘ ጀነ ማለት ቢሳን ማኑ እርካ ሁልጊዜ እግዚአብሔር ቃሉ ወደ እናንተ ይልካል አልሰማችሁም እንጂ ይሮንዱ ማዋቀዮ ዱቢሳ ገረገ ሰርተኒ እርከና አገኘ ማለት እነሆ መልክተኛ እንልካለሁ አለ። እርገማ ቆና ነርካ መንገደም በፊት ያስተካክላል ካራኮስ ነድራቲን ስረስ ይህ መልክተኛ ምን ያደርጋል መሰላችሁ? እርገማ ቆማ ቆና ነርካ መንገደን ያስተካክላል ካራስረስ የምንረማመድበት መንገድ አይምሰላችሁ ወገኖቼ ካራመረደም ምሰት ፈቃዴ በመኪና ምን ነጓዝበት መንገድ አይምሰላችሁ ካራንኩን ኮላባን ደምነቱ ምንነትን በቃቲ ይህ መንገድ የኛ ህይወት ነው። ካራንኩን ይጀረኛ ከኛ ይበኛ እኛና እግዚአብሔር የሚያገናኝ መንገድ ነው። ንግዲህ ፈዋቀዩ ቆል ሲደረደው በጣም ይገርማችሁ ወንባይ ሁልጊዜ እግዚአብሔር ተስተካከለ ነገር ይፈልጋል ዋቀይሮን ማንስራት ይባባል። እግዚአብሔር አንድ ነገር ሊያደርግ ሲል መልእክተኞችን ልኮ የሰዎችን መንገድ ያስተካክላል። ዋቀይዋን ተቆጭ ቢሮቴ ገማሳ ከ ይረኛና ማስረስ እኛንና እግዚአብሔር የሚያገናኝ ሁኔታዎችን ያመቻቻል። ንዲፍ ዋቀይው ኮልርግሲሱ ካለ ስረስ አለሚቼስ መንገዱን ያስተካክላል ካራስረስ ይቀራሱ እኛንና እግዚአብሔርን ህይወታችንን ያስተካክላል። ሰቀለን ኩን ይጅረኛ ከኛ ቆቀዮልት የእግዚአብሔር እንደ እግዚአብሔር ቃል የሰውን ልብ የሚያስተካክል የለም። አከረብ ቆቀዮቲ ከጅረኛ ማዝረስ እግዚአብሔር ቃሉን ልኮ ልባችንን ያዘጋጃል። ቆቀዮ ልብሳርከ ለጠቀኝ ቆፔስ ስርጓጉጹ ይስተካከላል። ሰውልተ ጫለተ ይወልቅታ ወጣ ገባው ይስተካከላል። ለዲጓ ፎልባን ይስራ ይህን ቃል ስንናገር በምድረ በዳ ምልጮ ስለደው ሰው ድምጽ ነው የምናስተውለው። እት ቢከረ ነው ደባኑ ሰገሌ ለፈና ለሰገሌ ለማዘገፈው ለፎና ከሳ ይዩ ይኑ ያደችስ ስለ መጥምቁ ዮሐንስ ወይ ዮሐንስ ጮፓ እግዚአብሔር ዋቀይ የእግዚአብሔር ቃል ስናገር ቢን ዋቀይ ረዱበት መጥቼ በሌላ ስፍራ ላይ ደሰቆት እግዚአብሔር ምን ያደርጋል መሰላችሁ? ዋቀይ ማልቆደ ሲፈካ መጥምቁ ዮሐንስ ዮሐንስ ጮፓ የሰዎችን ህይወት ለማስተካከል የመጣ ነው። ሰገለማ ትሬኝናማ ፋኒ ወርቅ ተስራል ቤት ጌታ ኢየሱስ ክርስቶስ ለመጣሰል መንገድ ጠራጊ ነበር። ጎፍታ ኢየሱስ ሮድ ቡክ ጀረቲኒ ካራካን ኮኩሌ ሰቱሪ ዛሬ ደግሞ መንገድ ጠራጋችን የእግዚአብሔር ቃል ነው። አረሞ ካን ካራካን ኮኩሌ ሰዱቢ ዋቀዮት እግዚአብሔር ምን ያደርጋል መሰላችሁ? ቋቀየ ማርቆስ ሲፈካል የአባቶችን ልብ ወደ ልጆች ለጴ ቦታ ገረጆልታት የልጆችን ልብ ነው ወደ አባቶች ልብ ለውጣል። ለጴ ጆልታ ሙከራ አቦታት ጌደ ለዛ ነው ከና በሚልኪያስ ላይ እንደጋግሞ የምናገረው ከናፍቲ ሚልኪያስ ለጴ ደብርበት እቺን ምድር በርግማን እንዳልመታለ
ለፈከራ ባርሳና ከን ሩኩን ነፍ ነብዩ ኤልያስን ልከላቸዋለሁ አለ ዳልቻ ኤልያስ ሲሊቨነርክ እርሱም እንስ ያባቶችን ልብ ወለ ልጆች ለለጵያ ቦታ ገረጆለታት የልጆችን ልብ ደግሞ ወደ አባቶች ማለሳላለ ለጵያ ጆልታሙ ገራ ቦታት ግን በጣም ምገርማችሁ በአዲስ ክዳን ውስጥ ከኩሃራ ከሰት ኢየሱስ ክርስቶስ ለመጣም ስል ወፍታሪ ኢየሱስ ኦፉ በዛን ጊዜ ኢየሩሳሌም ኤልያስ አልመጣም ነበር ኤልያስ ምንም ነገር ኤልያስ መንፈስ ያለበት አፍሮ ኤልያስ ካንቀፍ የእግዚአብሔር መንፈስ ያለበት አፍሮ ዋቀየው ካደረጀ መጥምቁ ዮሐንስ ግን መጥቷል ዮሐንስ ጮባ ወንደሩፌ እናንተ የፍኝት ልጆች ብሎ ሰዎችን ይገጻቸው ነበር እስኒ ጆለ ቡቲ ጀሬ ይፈጫጥ ከዚህ ፍርድ ለማምለጥ ማን አመለከታቸው አለ ፍርድ ካጀላ በውራፍ ማልስን ትግርሲሰ ስለዚህ ያን ዳን ሰውን ገጸጸ ካፊ ለሞተ ይፈት የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ያለ ነበር ተማዋገሪ አፌራዲ ቀልቢ ከሰጅጅረጣ የቻቱ መልእክተኛን እግዚአብሔር ምን ነው ንስሐ እንደነገባ ነው ዋቀዩ እንነርጋሳ እርገሞተሳ እርጋሳ እርጉ አከኒ ቀልቢ ጅጅረን የክርስትና መሰረት ንስሐ መግባት ነው ቡሪ ክርስትና ቀልቢ ጅጅረቸው ያና በእግዚአብሔር መካከለ ለተበላሽው መንገድ መስተካከለ ያስፈልጋል ሙዚፉ አቀዩ ቅዱስ አጅሮሳ ባደሰራካን ስረሱን በርባትሳ ንሳ መግባት ቀልቢ ጅጅረቹ የእግዚአብሔር መንግስት ቀርባለችና ንሳ ግቡ አለ ሙትማን ዋቀዩ ያቴራ ቀልቢ ከሰን ጅጅረጣ የእግዚአብሔር መንግስት ቀርባለችና ንሳ ግቡ አለ ሙትማን ዋቀዩ ያቴራቲ ቀልቢ ጅጅረጣ ንሳ መግባት ነው ቀልቢ ጅጅረቹ መልእክተኛውን ስለ ቃሉን ስለ እግዚአብሔር ንሳን እንደነገባ ነው እርገማሰስ እርወርጉ ቢሳይር ወርጉ አቀዩ አከኑ ቀልቢጅት ንሳስ እንገባ ከእግዚአብሔር ጋር መልእክቱን መስማት እንችላለን ያ ቀልቢጅት ይረኑ እርግጨው አቀዩ በከረገው እንደይ ከዛ በኋላ አንድ ነገር ልመጣ ነው ሳቦዴዋ ተቆርቦ መልእክተኛን ልካለው ካለ በኋላ እርገማ ኮነን እርገጀዴ ቦዴ በፊቴ መንገሪን ያስተካከለ መንገሪን በፊቴ ያስተካከላል ካለ በኋላ ካራጎ ነግረቲን ስረ ሰርገ ጀለ ቦዴ አንድ ነገር ለማጣ ነው ወንተ ኮዱ እርሱም ንስ እናንተም የምትወዱት ጌታ አለ እሽን ካንጃለተን ጎፍታ በድንገት ወደ መቅደሱ ይመጣል አለ አኩማ ድንገታቲ ገራነ ኩልኩልማር ዛሬ ወገኖቼ አረለይ ፕሮቶ ልባቹ ቱም በመታገነውበት ጊዜ ለጴ ከሰየው ቀጨ ይፈታል እግዚአብሔር ቃል ወደኛ ስልክ ዱዋቀይ ዱቢሳር ጋር ከኛተር የምትወዱት የቃል ክዳን መልእክተኛ እግዚአብሔር ወደናንተ ይመጣል እንዴ ሲንጃለተን ሰገለን ከኩራ ጋር ከኛተር የምትወዱትም የቃል ክዳን መልእክተኛ እሺ ከንሲንጃለተን ሲሰገለን ከኩ የምትወዱትም ጌታ ወፍታይ ሲንጃለተ በድንገት ወደ መቅደሱ ይመጣል አከድንገት አትመነ ኩልኩልማ አትነሉ ሁልጊዜ የምትሹት ጌታ ይራውንድ ማገርዘን በርባዳን ወፍታ የእግዚአብሔር ክብር የእግዚአብሔር ክብር ብላችሁ የምትጸልዩት ፍነዋ ጋር ፍነዋ ወጀታሪ ወርከርተ በዛን ጊዜ ይመጣል ይሮሰነተኒ በዛን ጊዜ በድንገት ወደ መቅደሱ ይመጣል ይሮሰነተኩ ማተሳት ጋር ኩልኩልማ አትነሉ ዛሬ መቅደስ እኛና እናንተና እኛነን አረመን ኩልኩልማ አናብስኒዳ ቤተ መቅደስ አንዴ ኩልኩልማ አይደለም ቢልዲንግ ቢት ቆርቆሮ አይደለም ቆርቆሮ ቢት ዛሬ መቅደስ የአዲስ ክዳን መቅደስ እኔና እናንተ ናችሁ ከኩን አራቴ ሰቲ ማን ኩልኩልማ አናብስኒዳ በልባችሁ ዙፋን ላይ ይገለጣል እግዚአብሔር ለጴጌ ሰረረቲ ዋቀየን ሙላት በልቤ ዙፋን ላይ እግዚአብሔር ይገለጣል ለጴጌ ሰረረቲ ዋቀየን ሙላት በልብሽ ዙፋን ላይ ይገለጣል እይቴ ኦፖሌቲ ኩን ለጴጌ ሰረረቲ ዋቀየን ሙላት ክብር ለእግዚአብሔር ይሁን ዋቀየን ፍነታ
የሰራዊት ጌታ እግዚአብሔር ነው እንደኔ ያለው ዋቀየ ጎፍታ መጫት ካንካና ጀቲ ክብር ለእግዚአብሔር ይሁን ዋቀየ ጎፍታ የመጥምቁ ዮሐንስም አመጣጥም ባዲን እጩ ዮሐንስ ጩፓ የጌታ ኢየሱስ ክርስቶስም አመጣጥም በድንገት ነበር ኡፍኒ ጎፍታ ኢየሱስ ድንገት በቃ አባቱ ዘካርያስ ራሱ ማመን እስከሚያቅተው ድረስ አባን ዘካርያስ አንጋ አማኑኤል አቡቲ ምን አለ ማለት ዘካርያስ ሆይ ያ ዘካርያስ ጸሎቲ ተሰምቶልያልና አትፍራለው ካረንኒጌ ለካሜራ እንሶዳቲ ጀት ምስትም ወንድ ልጅን ትወልድልሃለ አዲ መናከስ ኢራንደስ ስሙንም ዮሐንስ ተለዋለ ማቃሳስ ዮሐንስ ጀቴ ሙጋፍከ በመወለደው ብዙዎች ደስላቸው አላለ አላችሁ ሳቲና ሞዲ ባዬን እንገመዱ ይሶ በጌታ ፊት ታላቅ ነው አለ ነሚኩኒ ጎፍታድረቲ ጉዳለ ገና ከበእናት ማይጸኑ ሳለ በመንፈስ ቅዱስ ሞላበት አላለ ገራ ከሰትቲ አፍሮኩ ሁሉ ራጉታ በመወለደው ብዙዎች ደስላቸው አላለ አላችሁ ሳቲና ሞኒን ገመዱ ሞት ባዬን ገመዱ ገት ማለት እግዚአብሔር እንደዚህ ነገር ያደርጋል በህይወታችሁ ዋቀዮ ጅረኛ ከሰከሰ ተከስበክ በድንገት ወደ መቅደሱ የመጣው የመጣው እግዚአብሔር አከድንገት አትገራ ማለቁ ቁልማ እንደ ዋቀዮ ዛሬም በድንገት ወደ ህይወትሽ ይመጣል እግዚአብሔር አረሌ አኩማ ተሳቲ ዋቀዮ ገረ ጅረኛ ከይዲልፍ ወደ ህይወት እግዚአብሔር ይመጣል ገረ ጅረኛ ከይቲ ዋቀዮ ይዲልፍ ግን መጠበቅ ያስፈልጋል ደሩረ ኤጉምር ዋትሳፕ የምትጸብቀው ጌታ ጎፍታይ እግዚአብሔር መች ይጎበኘኛል ዋቀየውን ነው ያደረ እግዚአብሔር መች መጣን የምትሉት ዋቀየውን ወርጀተን በድንገት ወደ ህይወታችሁ መጣል እግዚአብሔር ዋቀየው አካ ተሳትከረከ ሰኒዶ እግዚአብሔር መቼ ነው እንቆቅልሽን የሚፈታው ዋቀየው ህቦቆ ዮሚካ መቼ ነው ጥያቄን የሚመልሰው የምትሉት በድንገት ወደ እናንተ መጣል አኩማ ተሳትከረከ ሰኒ በድንገት የእናንተ ጥያቄ መልስን ያገኛል አኩማ ተሳት ጋፊጌ ሰኔቲ ዴቪርከት በድንገት እንቆቅልሻችሁ ይፈታል አከተሳቲ ሄቦንከ ሰኒካ በድንገት እንቆቅልሻችሁ ተፈቶ ታያላችሁ አከተሳቲ ሄቦንከ ሰኒካ ሜርክት ለዘላለም ታሰረ ነገራችሁ ስፈታ ታያላችሁ ሜጅሩ ኢቱኒ ከሞርክት እንባችሁ ስታበስ ታያላችሁ መንከ ሳይቱ ቆራርክት በሽታችሁ ስፈወስ ታያላችሁ ኩበከሳይቱ ፈይደን ያርግቱ መከራችሁን ስትረሱ ታያላችሁ ኢፕነገሳይቱ ረፈተን ያርግቱ እግዚአብሔር እንደዚህ ነገርን ያደርጋል ወቀየው ሰከሲ ጎ የተናገረውን እግዚአብሔር የተናገረውን ቃል እግዚአብሔር ስፈጽም እንደዚህ ነው የሚያደርገው ወነዱበት ወቀየው ራው ቱራውቱ የቀደሙ ነገር አይታሰቡም ወንትድርቱር ያርግተማን አዲስ ነገርን እግዚአብሔር ያደርጋል ወንታሃራ ወቀየው ኒኮዳ ክብር ለእግዚአብሔር ይሁን ዋቀየ ሙጥነታ ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነው ይላል አጣው ማለት እኒ አካ ሲቢላ ቁልቁልሱ አካ ኦመቻ ሳሙናት ይህ ማለት ምን መሰላችሁ ኮነጀቹ ማለት ይፈካ እግዚአብሔር ስመጣ ዋቀየ ዮሮርፉ እሳት ነው አብድ ገለባን ያቃጥላል አባቀኒ ጉባ በእኛ ውስጥ ያለውን ገለባ ንገስ ከጅሮ አባቀኒ የማይጠቅመውን ነገር ዋንም ፈየን የማይረባውን ነገር ዋንተ ገቲንከ ያቃጥላል ይጉ ቆሻሻን እንደ ሳሙና አጣቢ ነው ይላል ዋንተ ጥራተ ይዋንካ ኦማቸ ሳሙና የእግዚአብሔር ቃል በውስጣችን ሲመጣ እንደ ሳሙና ነው የሚያጥበን እድቢ ዋገረ ከኛሮ ሩፋካ ሰሙናትን ሪቃ የእግዚአብሔር ቃል ስመጣ እንደ ሳሙና ነው ወገኖቼ ቢዋቀ የሩፋካ ሰሙናት ቆሻሻችንን ያስወግዳል ጥራከኛን ንቆ ውስጣችን ያለውን ቆሻሻ ያስወግዳል ከሰገኝ ካጅሮ ቆሻሻ ውስጥ ያለውን ቆሻሻ ያስወግዳል ከሰገኝ ካጅሮ ጥራኒ ውስጥ ያለውን ገለባ ደግሞ እንደ እሳት ያቃጥላል ከሰገኝ ካጅሮ ሞ አባቄሰ ከብዳትኩ ከለ እግዚአብሔር ይሁን ዋቀየ ሁሉ እግዚአብሔር ስመጣ እንደዚህ ያደርጋል ዋቀየ ነው ወከስ ያጣራል ማለት ነው ንቁቁ ለሳቸው
ወርቅ በእሳት ፊት እንደምጣራ ወርቅና ኳብዳ ሁሉ ብር እንደምነጥር በእሳት ፊት ብር እንደምደረካ ሁሉ እንደዛ ነው የሚያደርገው። አከናውን እንደዚህ ብሎ ነው እርሱ ሁሉም ብር እንደሚያጥር እንደሚያጠራ ሰው ይቀመጣል፣ የሌዊ ልጆች ያጠራልላል። እንሴ አብዳና ብርና ከቆልቆላው አከስማ ጆል ለሌዊ ሲቆል እንደ ወርቅና እንደ ብርም ያነጥራቸዋል። አካ ወርቄ ራፊ ሜቲት ቆልቆለስ። ዛሬም እግዚአብሔር ይህንን ቃል ሲያመጣ ዋቀይ ልብ ይከናይ የኔና የናንተን ህይወት ትረኛ ቆም ትረኛ ከሰን እንደ ወርቅና እንደ ብር ያነጥራል። አከ ወርቄ ሜቲት ቆልቆለስ እግዚአብሔር እንደ ወርቅና ብር ሊያነጥረን አካ ወርቄ ቪ ሜቲት ይህንን ቃል ለእኔና ለእናንተ ልኳል። ሰገሬ ከነ ነውቲ አናብስኒ ደርጌ ቃሉ ታማኝ ነው። ዱቤንሳ ማለማ እግዚአብሔር ሁልጊዜ ይናገራል። ዋቀይሮ እንደንዱበት ሊያጠራን ነው እግዚአብሔር ንቁልቁለሱ ዲፍ ዋቀይ እኛ ውስጥ ያለውን ቆሻሻ ለማስወገድ ነው። ከሰካኝ ቀንጅሮ አነጥሮ ሀባ ገለባውን በእሳቱ ጉልበት ለመብላት ነው። አበቂ አብደ ኡምነ በደሳቲ ጉሙዳ እነሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ። እንደ እግዚአብሔርም እንደ ድሮ ዘመንና እንደ ቀደሙ ተመጣጥ በይሁዳና በኢየሩሳሌም ቁርባን ደስ ስለዋል ይላል። እሳንስ አርሳ ቁልቁላ በረሳይት እኔ ሶካድ አከበረዱት እግዚአብሔር በቃሉ ወደኛ ስመጣ ቢዛ ዋቀዩ ገረገኛ የሞሩ እግዚአብሔር ወደኛ ስመጣ ዋቀዩ ገረገኛ የሮ እንደ ድሮ ዘመን እንሆናለን። አከበረ ድሯታ እግዚአብሔር እንደፈጠረን አከ ዋቀዩ ነው እግዚአብሔር በመንፈሳዊ ነገር እንዳያየልን ዋቀዩ አከ የኛ ፎቀኛ ትኑ አርገት እንደዛ እንሆናለን። አከ ካናኒታ መሰውያችን እታደሳል ዶናር ሳገኛኒ ቁልቁላ ታድሰው በህይወታችን ይመጣል። አረማን ደረጀኛ ገኛሩ የልባችን መሰውያ ይታደሳል። ደም ፈጠላ ጠገኛ ራስ ነው ያገልግሎታችን መሰውያ ይታደሳል። ተጃጅል ይገኛል እኔ አረቀው ዛሬ እግዚአብሔር በዚህ ቃል እያንዳንዳችሁን ያድሳል። ዋቀይ ልብ ከናረ ተቆጥቆ ከሰን ያርስ እግዚአብሔር ልብን ያድሳል። ዋቀይ ለጴገኝ ያርስ የሰው ልብ የሚያድሰው የእግዚአብሔር ቃል ነው። ጤና ማከረ ኩልስ ከኒ ሐርሱ ልብ ዋቀይ ልባችንን ሊያድስ ይህን ቃል አመጣልን እግዚአብሔር። ለጴገኝ ያርስ ቢሳ ካናን ወይ ክብር ለእግዚአብሔር ይሁን። ዋቀይ ቁጥነቶ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ለፍርድ ወደ እናንተ ቀርባለሁ አለ። ፍርድ ይገረከይ ሰነተነን ይያ በመተተኞችና በአመንዝሮች ላይ ወረቆርቸና ወጥቆራኒ ቢ ባሰተን በሚምሉ ሶባረሩ ጋባን ሁሉ ግዜ በጣም ምገርማችሁ ማለት ነው። የራውንድ ማዋን ስንበል መተተኛም ይቀጣል ሳይቀጣ አይቀርም። አንቆርቸና ወጥቆሩስ ንያደባ መተተኛ አንቆርቸና ወጥቆሩ አመንዝራም እጅ በእጅ ሳይቀጣ አይቀርም። እጅ በእጅ ሳይቀጣ አይቀርም። አመንዝራም ወሪ እጅ ቱኒስ ኒያደቦ ባሰትም የሚምሉ ሶባኒ ሰርዶ ጋባን እነዚህ ይቀጣሉ። ማን ስመጣ? እግዚአብሔር ስመጣ። ዋጋ የሮር የምንደኛውን ደሞዝ የሚከለክሉ ወራ ሚዳስ አርከታ አንዳንድ ሰዎች ሰው የሰራውን ይከለክላሉ። ሞንቶ ቆቶ ዋና ሰናም ይወጭት እንዴ? በዚህ ዘመን ደግሞ ምን ያደርጋሉ መሰላችሁ? ሰዎች በረከንት ማማርኩሲ አሰሪዎች ወሮጂ ቺዛ ካቅም በላይ ሰራተኞችን ያሰራሉ። እነሳኒ ይሆን ወጭቶ ተወጭቺስ ጉልበታቸውን በጣም ኦቨር ዩቲላይዝ ያደርጋሉ። በጣም ይጠቀማሉ። እነሳኒ ገርማሌ ፈየደ ከመጠን በላይ ይጠቀማሉ። ገርማሌ ፈየደ እግዚአብሔር ግን በእነዚህ ላይ ይፈርዳል። ዋቀዩ ገርማሌ ካንረትኒ ሞ በእነዚህ አሰሪዎች ላይ እግዚአብሔር ይፈርዳል። ወረከስ ቶቼቺ ሳይረት ዋቀውን ፈረ እግዚአብሔር ይፈርዳል። ዋቀዩ ሙርቴስ ሰውን የሚያስጨንቁ ለሞተ ለማከረከሳ ምንደኛውን የሚያስጨንቁ ወጀታ ከረከሳ ምንደኛውን በሚያሳድሩት ላይ ወረ ወጀታ አሪያታ እግዚአብሔር አሁንም ይገለጣል። ዋቀዩ አመስኒ ሙለት
እነዚህ ሰዎች ከእግዚአብሔር ፍርድ አያመልጡም። ሳንኩኒ ፍርድ ዋጋው ይደረበው ደንዳ እንደ አመንዛሪው አቆረጀ እንደ መተተኛው አቆሞሮ ቆርጨ ነው ተቆረጀ ከእግዚአብሔር ፍርድ አያመልጡም። ፍርድ ዋጋው ይደረበው ደንዳ ዲሃ ደጉን የሚያስጨንቁ ይላል ኢየሱስ ተቀረክሰን ብዙ ሰዎች ዲሃ ደጉን ያስጨንቃሉ። ለሞኒ ባይየን ኢየሱስ ተረክስ እኛም ከነዚህ ውስጥ አንዱ እንዳንሆን መጠንቀቅ ያስፈልጋል። ለካ ከሰው ፈቃድ አለ ተክስ ተመረክሱ። እኛ እኮ ሰውን ለማስጨነቅ አልተጠራንም። ለመረክሱ ላብያባ ዲሃደጉን የሚያስጨንቁ ኢየሱስ ተረክሰ ቆም ስቅር የሚያሳዩት ታውቀው ከንቀቀ እግዚአብሔር በእነዚህ ላይ ይመጣል። ዋቀይ ወረከሰ ተነፍ የመጻተኛውን ፍርድ በሚያጣምሙ ይላል ፍርድ ወረየሰታ ከንጀልሰ እግዚአብሔር እንደዚህ ላይ መጣል። ዋቀይ ወረከሰለተኝ እንደውም ለእስራኤል እግዚአብሔር እንደዚህ አለ ዋቀይ እስራኤል ያከሰ ግብጽን በአገሬ ስታይ ግብጽን አትንከዋለ አትበድሉ አለ ነመገላ ከንተይ ረክሲንጀት ምክንያቱም ማለት ሰባም ንሳ አንተ በግብጽ ምድር መጻተኛ ነበርክና ይላል። አትስ በየግብጽ ጋር ተገላዋን ትርተ ለ430 አመት መጻተኛ ነበር። እንበፍሪፊ ጋሰደም ወጋሪ በፍሪፊ ሰደማ ገላትሬስ ካይ በየሰነ በየግብጽ ጋር ተቾ ስለዚህ አትገፋው ይላል። አና ቢኒ ቢኒ አንተ መጻተኛ ነበርክና አትስ ገላትሬስ ተይቴ ብዙን ጊዜ ሰዎች ተጨንቆ በሚያርፉበት ጊዜ በሚያትላቸው ጊዜ ከዛ በኋላ ሰውን ያስጨንቃሉ። ንሞኒ ሮባየር ገዲፓፈኒ ዲፕናጌት ትናንት ማን እንደነበረው አቆም ካለሰማ ማላ ከትራን እንበቃ ትናንት ምን እንደነበረው አቆም ካለሰማ ከትራን ራንፈት ትናንት የትናንትናውን ታሪካቸውን እግዚአብሔር ሲቀይር አላስተዋሉም። ጅሬኛ ሴናሳኒ ሰካለሰዋ ቀይ ሀረሰኒ ከዚህ የተነሳ ሰውን ያስጨንቃሉ። አራንከ ከይና ማረክስ እነንም በማይፈሩ ላይ ይላል አራስ ቆራስ ሶዳን ኦርና ሶዳን ጣን መስክሮን ይባቻሉ አለ አሪቲ ወገምሰ አሪቲ እንድረት ወቅ በዚህ ሁሉ ግን አንድ ቃል ተናገረ እግዚአብሔር ከራውንድ ማለት ልብ ይተቆርበት እኔ እግዚአብሔር አለለውጥ ማለት አኒ ዋቀኝ ጅጅ ነው ወይ እኔ እግዚአብሔር አኒ ዋቀኝ አለለውጥ እንገደራ ነገሳት ሻራሉ ይለወጣሉ ሞቶኒ ጅጅረሙ የሶፊት ቀያየራል ፉሊና ማኔ ከደረማ የሶባሪ ቀያየራል ማዲና ማኔ ከደረማ ግን በጣም ምገርማቹ የእግዚአብሔር አይለወጥም ዋቀየ ገሩ አንድ ስንጥቡ ጅጅረው በጣም ደስ ሰምል የሰዎች ሁኔታ ሊቀያየር ይችላል ጀረኝና ማራ ከደረሙ ዳዳ የሰዎች ሁኔታዎች በየጊዜው ቀያየራሉ ፉሊና ማራ ይሮይሮት ከደረሙ ዳዳ ትልቁ ነገር ግን እግዚአብሔር አለ አይለወጥ ማለት ትኩዳው ዋቀዩ ገሩ ገደረው የምናመልከው አምላክ አይለወጥም ዋግኒ ዋቀፍ ፈን ነው ገደረው የማይለወጥ አምላክ ነው ዋቀን ገደረም ነው በሁኔታዎች የማይለወጥ አላን ዋንተ እንትን ገደረው ሁሉ ጊዜ አይለወጥም የሮንድማ ገደረው በእኛ ላይ ያለው እግዚአብሔር ፍቅር አይለወጥም በእኛ ላይ የሮንድማ ጃለል ዋቀየ ነው ረጅም ገደረው በእኛ ላይ ያለው እግዚአብሔር ቅን ሁሉ ጊዜ አይለወጥም የሮንድማ ካሮሩ ዋቀየ እግዚአብሔር አይለወጥም ዋቀየም ገደረው ከዚህ የተነሳ ያዕቆብ ልጆቹ የጠፋቸው አይደላቸው ማለት ተንራን ከገጆ ላይ ያዕቆብ ሲንጋን ባደም ይደጀለ እኛ የኖር ነው ምን ከጅራን እኛ ያልጠፋ ነው ለካ ምን ከምበነ ካንም በነዳ እግዚአብሔር ስለማይለወጥ ነው ዋቀ ዮሐንስ ጅጅረም ነው የማይለወጥ እግዚአብሔር ዋን ይህን ጅጅረም ነው ግን እንገደረም ደስ ምላ አምላክ ነው ዋቀን ማተሰሉልኝ እኔ እግዚአብሔር አለወጥ ማለት አኒ ዋቀዮ እንገደረም ወጀ እኔ ብሎ አናጀደ በድፍረት ተመናገር ይጀብናን ከንተበቱ እኔ ብሎ አናጀደ የፈለገውን ነገር የሚያርክ ወንበር ባሪ ከነጨቱ ምን አለ አንተ እኔ አለለውጥ ማለት አንይ ገደረም ወጀ ዛሬ ወገኖቼ በምንም ውስጥ በመከራ ውስጥ ያላችሁ ወገኖቼ አረሰይ ለክ ነግራፍ ከተራከ ሰው ረጀጣ መቼም ቢሆን በዚህ ምድር ላይ ስናበ በተለያየ ሁኔታ ውስጥ ነው የምንሆነው
ከቤት ለቢያ ተፋቅረ ከሰተ ሀለገራ ከሰጭራ በብዙ ጥያቄ ውስጥ ልንሆን እንችላለን። ትግራግራ ከሰጭራ ይችላል። በብዙ ችግር ውስጥ ልናልፍ እንችላለን። ከነዳግራ ከሰጭራ ይችላል። በመከራ ውስጥ ልናልፍ እንችላለን። ከኪና አብደ ከሰረፈ ወንደ ጤንነት በጤንነት በበሽታ ልናልፍ እንችላለን። ወያፍቱን ታይን ኩባን ደርቡን ደኝ ነገር ግን እግዚአብሔር አይለወጥም። ዋቀዩ እንገደራ እግዚአብሔር ከሁኔታዎች ጋር አይለወጥም። ዋቀዩ ሐላዎችን እንጂጭሮ የማይለወጠው እግዚአብሔር ይታደጋል። ዋን እንገደራ ምንኒ ሲገርጋ ትናንት ረዳ እግዚአብሔር ዛሬም ረዳሃል። ካለሰን ሲገርጋ ታገሰው አረለ ሲገርጋራ ኦፕስ ታገሽም ኦፕስ ትናንት ረዳሽ እግዚአብሔር ዛሬም ረዳሻል። ኒካሌ ተገርጋሪ አራስ ሲገርጋ ለምን በእግዚአብሔር መጣም አትበይ ማሊፊሮ አይኑኔ እንገሪ ለምን በእግዚአብሔር አልተገለጠም አትበይ ማሊፊሮ አንሙለን እንገሪ እግዚአብሔር ለሁሉ ነገር ጊዜ አለው። ዋቀዮ ዋን ዳፊሮ ቀባ ለሁሉ ነገር ጊዜ አለው እግዚአብሔር። ዋቀዮ ዋን ዳፊሮ ቀባ ዛሬ እግዚአብሔር ተለወጠ የሚመስላችሁ ሰዎች ዋቀዮ ዋን ተገደ ማርሲ ተፈቃተ ነሞነቀሲ ከሁኔታችሁ የተነሳ ካለኬ ሳይንከንከይ ከችግራችሁ ብዛት የተነሳ ትነኬ ሰምባየንከንከይ ከመከራችሁ ብርታት የተነሳ ትነኬ ሰምባየንከንከይ ከበሽታ ብርታት የተነሳ ጀብነኩዋንከንከይ ከቀንበር ክብደት የተነሳ ኡልፋቹ ዋንጆዳንከንከይ እግዚአብሔር የተለወጠ የሚመስላችሁ ዋቀዮ ዋን ነገደ ማርሲ ተፈቃተ እግዚአብሔር በቃሉ ምን ብሏል? ዋቀየ ልብ ይሰማል። እኔ አልለወጥም ብሏቸዋል። እኔ ገደረሙ ሲንጀኔ የምናመልከው እግዚአብሔር አይለወጥም። ምን ዋቀፈን ዋቀዮ እንገደረም የምታመልከው አምላክ አልተለወጥም። ዋቀየ አት ዋቀፈቱ እንገደረም አሁንም በዙፋኑ ላይ አለ። አምስቴሶ ሳረጀ እግዚአብሔር አይለወጥም። ዋቀዮ እንገደረም እግዚአብሔር ዛሬም ይታደጋል። ዋቀየ አርል ሲከርካ ያምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋቀዮ ከኛ ካን ይፈመያቶ እኔ እግዚአብሔር አልለወጥም። አኒ ዋቀዮ ህንገደረም እኔ እግዚአብሔር አልለወጥም። አኒ ዋቀዮ ህንገደረም ጌታችንም በዚህ ቃል ላይ ተጨምራለች። እግዚአብሔር እንዳሳሰባት ተናገራለች። ዋቀዮ ህንገደረም ጀደይ ዶና በዚህ ስፍራ ላይ እግዚአብሔር አልለወጥም አለ። ዋንተ ባየን ዝንድራ ገደረም እየሰረከዘ ወጣ። ብዙን ጊዜ ብዙ ነገሮች ተለውጦ ቢያስቸግራችሁ ዋቀዮ እንገደረም እግዚአብሔር አይለወጥም። ገርዋንቶ ተከሰን ዋን ሲረክስ ወንደሽን ይገደረ እናንተን ያስቸግራችሁ በሙሉ ግን እሱ ይቀይራል ወይንም ይለውጣል። ዋን ኬስ ትልተን ዋን ሲረክስ ወንደራ ዋቀዮ ሲንገደረ እናንተ ያላችሁበትን ሁሉ ነገር ይለውጣል እግዚአብሔር። ካለሰ ከየሰ ከንደታኒ በትናንትና ውስጥ ያላችሁ ሰዎች አማህራ ከነቦዴ ከሰጥት ነገጣ ከእንግዲህ በኋላ በዛሬው እዛ ውስጥ ራሳችሁን አታገኙ። ማሊፍ ሰበብኒ ሰባቀዩ እንገደረ ለምን መሰላችሁ? እግዚአብሔር ይለውጣል ነገሮችን። ዋቀዩ ኦፊሳፊ እንገደረሙ ዋንተ ነገደረ እግዚአብሔር በራሱ አይቀየርም አይለወጥም። ነገር ግን ነገሮችን ይቀይራል ወይም ይለውጣል። ከናፍ ዋቅኒ ዋቀፈን ዋቀፈታ ሳደንደው እኛም እናመልከው አምላክ ራሱን የሚችል አምላክ ነው። ገርጋር ሰንጋፈቶቹ ምንም እርዳታ አይፈልግም። አከስን ገርጋር ተንስን በርባዱ እናንተ እንድታግዙ ራሱ አይፈልግም። ኑነከ ገርጋር በርባዱ እኛ እንድናግዝ አይፈልግም። ይረቱ ከተኩ ገርጋሩ በርባና አንዳንድ ጊዜ እግዚአብሔር ለመርዳት እንፈልጋለን። ዋቀዮ ገሩ ገርጋር ምን በርባዱ እግዚአብሔር ግን መረዳት አይፈልግም። እንዲ ገርጋራ ነው እርሱ ራሱ ረጂ ነው። ካና ፕሮቶኮ ስለዚህ ወገኖቼ ሶዳቲና አትፍሩ። ዋክኒ እኔ አከተሳቲ ነንፈጀደን ፈገረከሰ በድንገት ወደናንተ መጣለው ያለው እግዚአብሔር ወደናንተ መጣል አትፍሩ። ኦ ካረና ከረጃጅታ ዛሬ የምትጸልዩ ሰዎች ወገኖች ወጋሜ ቀተው ደንዳ ብዙ አመታትን ሊቆጥር ይችላል። ኦ ቡያሜ ቀስተው ደንዳ ብዙ ቀናትም ሊሆን ይችላል። ገሩ አከተሳቲ ዴቢሳ ስነርገት እንድ በድንገት መልስን ታገኛላችሁ። ወንታ አያንዳ ከይሰድራ ቀደ በካጀንዳችሁ ያላችሁ ካው ፈጠሪ ከንጀታ ያቀዳችሁትን ከነውዳ ዋቀዩ አከተሳቲ ለዚህ ሁሉ እግዚአብሔር በድንገት ዴቢ ፍረቴ መልስ ይዞ መጣል። አከስ ይያደጋ ፈስ ይያደምጂ እናንተ እንደምታስቡ ደግሞ
በምታስቡበት ሰዓት አይደለም። ወያሳቲ በጊዜው እንደዛ ባለ ይጫዋቀኝ ሁሉም ነገር ውብ ያደርጋል። የነተቆጣቆ ከበር ባነት የነዋቀ ይርዳቅና ማለ አንዳንድ ጊዜ እኛ እንደምንፈልገው ብለን እግዚአብሔርን እናስቸግራለን እንጂ ዋቀዩ አከበር ባደት እግዚአብሔር እንደፈለገው ዋንተ በርባት የሚፈልገውን አናፍዝኔፊ ለኔና ለናንተ ጎጭረ ጠቤት ቤት የሆነ ነገር ማድረግ አቅቶት አይደለም። አከኑ ታስገቢ ቀባን በርባረ ማቀይ እግዚአብሔር እኛ እንድንታገስ ወይም ደግሞ እኛ ረጋ እንድንል ይፈልጋል እግዚአብሔር። ታስገቢ ከሳር ከዋቀዩ ደ እንድንረጋጋ እግዚአብሔር ይፈልጋል። ይሮን ይገተኝ ዋቀዩን ካ እኛ ቁጭ ስንል እግዚአብሔር እነሳል። ዳፉንቱማ ከዋቀዩን ካ ነገር ጎደኝ ረቤቱ ሁልጊዜ እግዚአብሔር እንዳይነሳ የሚያደርገን ነገር ምን መሰላችሁ? እንዴት ተቆፋን ጀርቀባራውን ማለት አንደኛው እኛ ራሳችን ነን። ማሊበቱ ለምን መሰላችሁ? አናቱት ቢገኝኝ እኔንም ማቀው ያላችሁ አናቱ ደንዳ አይደል? እኔ እችላለሁ ብለን ዮካን ማን ወደዳ አይደል? ወይ ደሞ ሰዎች ስለኛ እችላለሁ ብለን ካራራን ከንቀይ ከዚህ የተነሳ ዋቀየን ትርሱ ደንደኝ እግዚአብሔር ልናዘጋኝ እንችላለን። ማለት ዋቀየን ትርሱ እግዚአብሔር ግን አይዘገይም። እንገደረውስ እግዚአብሔር አይለወጥም። ዋቀዩ ደንዳ እግዚአብሔር ሁሉን ቻይ ነው። ዋቀዩ በካ እግዚአብሔር አዋቂ ነው። ወይ ከሰኒ ዲቲ እግዚአብሔር ስለናንተ ወይ ማቲ ከሰኒ ወይ ማነ ስለቤተሰቦቻችሁ ስለናንተ ወይ ጆሌ ከሰኒ ስለልጆቻችሁም ጭምር ወይ ጅሬኛ ከሰኒ ስለህይወታችሁም ዋቀዩ በካ እግዚአብሔር አዋቂ ነው። ጻልሴ ዋንተላም ዘይተፈቃት እግዚአብሔር ዝም ብሎ የሚያያችሁ መስላችኋል። ዋን ኢነርግነ ዘይተፈቃት እግዚአብሔር የማይ መስላችኋል። ዋቀዩኒ አገርቱ ሲገነና እግዚአብሔር ላንተ አይንን ሰጠ ያያል። እኛ ከተጠገይ ስቡረ ሲገነኒ ዳጋ እግዚአብሔር ላንተ መስሚያ ጆሮ ሰጠ እሱ ይሰማል። አከቶ ጀቱ ፊ እኒ አርከሲ ገነ እግዚአብሔር እንደሰራ እጅ ሰጠ እኒ አርከቀባ እሱ ራሱ እጅ ያለው ያንተን ነገር ለመስራት ወይም ደግሞ ያንቺን ነገር ለመስራት ሩዋቀዩ ወጂ ረጀ እግዚአብሔር በስራ ላይ ነው። ከና ፍሮተኮ ስለዚህ ወገኖቼ ዋግኒሲን አማነተን አማናማ እግዚአብሔር ያመናችሁ እግዚአብሔር የታመነ አምላክ ነው። ነምዲ ናኖ ገሰን ጅብ ገደረ ሜዋን ሲረክሰ ይበናንተ ዙሪያ ያሉ ሰዎች ተለውጠው ተቀይሮስ አይታችሁ ስለተቸገራችሁ ዋቀዩ አንተ ገደረ ሰይ ተፈቃት እግዚአብሔር ምለወጥ መሰላችሁ? ዋቀዩ ከደረው እግዚአብሔር አይለወጥም። ከነማምት ዋቀዩ እግዚአብሔር እንደሰው አይደለም። ዋቀዩ ጆሌ ያዕቆብ ተረዱበት ያንን እግዚአብሔር ያዕቆብ ልጆች እንደተናገረ አንን ገደረው እኔ አልለወጥም አለ። እዚህ ላይ ወርነ ወደም ይደል ስለዚህ የጠፋችሁ አይደላችሁ ማለት ከናፊ የሮተኩ ሞላከስ ኢሳያስ አንድ ጊዜ ደግሞ ኢሳያስ እንደዚህ አለ አብርሃም ይወይን ይራመተ ይወይ አብርሃም ባያውቀን አለ እስራኤል ሲሉ ደበተ እስራኤል ባይገነዘበን ያለ ዋቀዩ ገረባ ገኘ እግዚአብሔር ግን አባታችን ነው አለ። ዋቀዩ አባቴሰ እግዚአብሔር አባታችሁ ነው። ወናምን ሲልራምባት ሰው ብራሳችሁ ብርዝን ራምባት ሰው ዘመድ ብራሳችሁ ይሁን ሲልራምባት ሁኔታዎች እናንተ ብራሱም ሁላጋ ከሳዩ ባታ ከመስፈርቱ ውጪ ብትሆኑም ዋቀዩ ሲልራምባት እግዚአብሔር እናንተን አይረሳችሁ። ዋቀዩን እንራምባት እግዚአብሔር አይረሳንም። ዋቀዩ ሲያደት እግዚአብሔር ያስባል። ዋቀዩ እንኒ ሳራ ያደት ሲያደት እግዚአብሔር ሳራን አስበ እግዚአብሔር አንተንም ያስባል አንቺንም ያስባል። እንኒ ያደት ዋቀዩ ሲያደት ኤልሳቤጥን የጎበኘ እግዚአብሔር አንቺንም ይጎበኛል። ገራ ዘካርያስ ራጅቻ ይረፈ ዋቀዩ ከስየት ወደ ዘካርያስ ስትመጣ ዋቀዩ ለከስየት እግዚአብሔር እንደዚህ አለ ከረተገረ ገረ ጸሎትን ሰምቻለሁ አለ። የሮን ትጅኑ ገረ እሱ ያለበት ሁኔታ ግን መነቁልቁልማ ገይ ተገለይቲ በመቅደስ ውስጥ ነው ታያጅላረጀ በአገልግሎት ላይ ነበር። ኢጣን ረቡዬቲ ኢጣው በሱ ላይ ወርቆ ታያጅላረጀ በአገልግሎት ላይ ነበር። ማልረጀ ትላት ዛሬ ምን ላላያችሁ ማለት ትጅትላት በምን ሁኔታ ላይ ላይ ማል ያዱ ትጅትላት ምን ያሰባችሁ ነው? ዋቀዩ ከሰላ እግዚአብሔር እንደዚህ ላችኋል ዋን ተጀምሮጋ ወጣን። ስለዚህ በፊት የጠየቃችሁትን በሙሉ ጋባ የሮኬ ሰሊት በግዚያችሁ ገጋባቻ ትርታኒ ካነረበ ጠደኒ ዲት ብዙ ጥያቄ ጠየቃችሁ ዛሬ ያቃታችሁ
ወይንም የታከታችሁ ዋቀዮ ገሩ አመላከስንኛ እግዚአብሔር አሁን ግን እንደዚህ ላቻል ይሰጠገይረስኛ እርሱን ሰምቻለሁ ያለ ነው ይረተቆላከስተ አንድ ጊዜ እንደዚህ ሆነ ነማከራታቶ ኮቱ አንድ ጸሎሶ ዳንኤል ዋቀዮ ንከራታ ወደ እግዚአብሔር ጸልይ ነበር ዋንከራከረና ላይ ነማተም በጸሎት አይታመም ነበር ምክንያቱም የጸሎሶ ነበርና ገሩ ጋፊኒኒ ጋባቲ እሱ የጠየቀው ጥያቄ ዴቪን ካራረደላቶ የጸሎት መልስ ዘገየበት ረዶኮቶ ዋቀየቱን ነገኝ ዋቀየቱን ነገረቱን ታይን አንዳንድ ጊዜ እግዚአብሔር አልሰማም ደግሞ እግዚአብሔር አላየም ሳይሆን ዋቀዩ ጀልቀም ማደጋ እግዚአብሔር በመጀመሪያው ቀን ሰምቷል ኢቶሲን እንደበደኒ ገራከስ እንደብሳ ዋቀየ በጥ እናንተ ሳትናገሩ እግዚአብሔር ልባችሁን ያነባል ገሩ ዴቪን ካራና ሳት ይሰራት ረጨ የጸሎቱ መልስ በፊት ነበር አጭዶቶ ኩኩፈጭስ አንድ የሆነ ቦታ ላይ ወርቆ ተኝቶ ነበር ደጠበጭስ ደክሞ ተኝቶ ነበር ማሊ በጡ ለምን መሰላችሁ ካራቲ ሳራጋሜ ጸሎቱ ተሰምቷል ዴቪት ሩሪተጨ መልሱ ዘገይቷል ነም ይቀረጩ ነገር ወተሰንጭ የሚመጸለ የሚያከተሶ የለም ከደና እንዲቀረጽ ብረገው ደጠበ ይረተቆጥ አንድ አንድ ጊዜ እሱ ጸለው ግን ወይንም እሱ ያጸለች ወደ እሱ ወይንም ወደ እሱ አይቀርብም ዴቪ ከደና ከሰኒ እግደኒ የጸሎት መሳችሁ ተጠብቃችሁ ዋንጋ ፈጣን እግደኒ የጠየቃችሁን ተጠብቃችሁ ዋን ባቀይ ሰን ጠገኝ ይፈካት አንድ አንድ ጊዜ እግዚአብሔር የሰማችሁ አይመስላችሁም ከራራን ጋንካይ ዋምባ የሃዘው ደንዴ ከዚህ ተነሳ ብዙ ነገሮችን ትናገራላችሁ እኔ ደጠብደኒ ደክማችሁ ታክታችሁ ሊሆን ይችላል ዋቀዩ ገሩ እንንደጠብ እግዚአብሔር ግን አይደክምም አይታክትም ጀልቀም ወጥን ይከርተከሰን አገይ መጀመራኑ የለመናችሁን ቃል የሰማ እግዚአብሔር ሰከራራት ቀበመጅሩ ከርተከሰን በመንገል ላይ የታያዘውን የናንተ ጸሎት መልስ ከደናን ከሰን ዴቪ አርገቴጅራ የናንተ ጸሎት መልስ አገኝቷል ገሩ ዴቤስን ቡኬን ጋይንጀ ነገር ግን ወደናን ታልደረሰም አርከከሰን ንገልንጀ በጃችሁ ውስጥ ግን አልገባም አርከከሰን ንገልንጀ ወደ ቤታችሁ ግን አልገባም ወጣቆቱጀ አንድ ነገር አለ ወጋዩ ከስንጀ እግዚአብሔር እንደዚህ ላጫል ጀባጣስንጀ እግዚአብሔር ጽኑ አይዞ ከርተከሰን ነገይራ ጸሎታችሁ ሰምቷል ይላል ዋቀዩ ሐራ አፉራሳቲ ዱፒሳቲ ዛሬ እግዚአብሔር በቃሉና በመንፈሱ ገረከይ ቤረ ፖሊሳ ፖሊት ወደ አንተ ወደ ኢቴም ወደ ወንድሜ መጥቷል ዋቀዩ ጅራታ እግዚአብሔር ሄው ነው እንዴ ገደራ እርሱ አይለወጥም ከይደረ ዳንኤልን ዳንኤልን ተነሳለው እግዚአብሔር እርገማሳ እርገፊ መልክተኛው ልኮ ለፋን ተነሳለው ከመሬት ላይ ተነሳለው ሃሌሉያ አሜን ሃሌሉያ ዋቀዩ ራሲካሳ ፖሊሳ ፖሊቲ የእግዚአብሔር እጅ ወንድሜ ወይ አንተ እናነሳል አንቺ እናነሳል አንቺ የጸሎት ሴት የጸሎት ወንድ የጸሎት ሰው ከራቴ ከራቴ ጸልየሽ አሎቲ ከአንና ደጠብ ቢትበር ጸሎት አቃተሽ ወይም ደግሞ ጸሎት አያቃቴ አይምሰል ከረና ጌሰቲ ከረጥ ቱዴ ቢንዛ ዝብራን ከይሚራማለ ምክንያቱም የጸሎት መልስ ወደ አንተ አልደረሰም የጸሎትሽ መልስ ወደ አንቺ አልደረሰም ገርዋ ቀዮ ከስስንኝ እግዚአብሔር እንደዚህ ላጫዋል አገይ ጸሎታችሁን ሰምቻለሁ ዋቀዩዋን ዳፍ ይሮፍ ይያቀባ እግዚአብሔር ለሁሉ ነገር ግዜና ሰዓት አለው ከናፍ ዋቀዩ ንገረት የደቁ እግዚአብሔር ወደ አንተ የሚመጣ እግዚአብሔር ዋንስ ይፍደሉ ቆባ ወደ ላንተ እንዳንቺ ይዞ የሚመጣ ነገር አለው አካ ተሳትኒ ዋቀዩ ገረመነ ቁልቁል ማቲ ጎፍትቺ ኦርሴናሪ እግዚአብሔር ወደ መቅደሱ ይመጣል አለ ሃሌሉያ በድንገት አሜን ከናፊ አከታሳቲ አላፍሲን ይፍተው ደንዳ በድንገት የኛ ነገርም እንደዛ ሊሆን ይችላል አናፍሲ ድንገት ተፈካቹ ደንዳቹ ለእና ለእናንተ ድንገት መስላል ዋጋየው ዲቀር ድንገት ነው ለእግዚአብሔር ግን ያ ነገር ግን ድንገት አይደለም ወጥ ሲጋፈተኒ እናንተ ጠየቃችሁት ቶኮ ለማጀዴ አንድ ሁለት ብሎ በዝርዝር ፈይቶ ወደ እናንተ ይመጣል ማለት ጀነን ለምን መሰላችሁ ዋቀየቱ ጀቴ ምክራቱም
እግዚአብሔር ብሏልና ይንገሳ እቱ ኢላሉ አላት ዳብሎስ ያ አኑ ያየ ፍርገሰን ለይቱ ኢላሉ ዘመዶቹም ዘመዶቻቹም እናንተን ያዩ ዋቀዩ እስንድቅሲ ፈጭሳ እግዚአብሔር ያስደንቃቸዋል ዋቀዩ ጆልሳ ድንቅሲ ፈጭሱ አመል መሳት እግዚአብሔር ልጆቹን ማስደነቅ ልማዱ ነው ጋፋ ፖጁ ከኛኑ ደበ አብጁኑ ተፈካት ኮልፈዱ ዋታ ነደ እግዚአብሔር ምርኳችን ማማጣበት ጊዜ የደስታ ሰውን ኮልፈዱ ዋታ ነ አብጁኑ ተፈካት ረዳው ሳቅ በሳቆን ገሩዋታው ማለት ወልደ ተፈካት ያ ነገር ህልማ አይደለም ይስማሩ ጋቱ ዋቀዩ ዋንተ ጀቱ ቀቦ ዋንተ ጀዚ ተፈካት በእውነት እግዚአብሔር ህልም የሚመስል ነገር በህይወታችሁ ያከናውናል ማለፊ ጋፍቶ ኩትኩ ውያከኝት የሮከኝት እንደጋፈር አብነቲ ዋቀዩ ዋንተ ኢራንፈተ ተፈካት ለምን መሰላችሁኛ በሰዓቱና በጊዜው ተጠብቀን ስላቃተን እግዚአብሔር የረሳን መስሎን ነው ዋቀዩ እስን ኢራንፈቱ እግዚአብሔር አይረሳም አይረሳሽም ከናፍ ጋፊነት ጋፈቴ ዋቀዩ ቡኬጅራ ዋቀዩ ብራስ ዴቪ ስዴፋ ጥያቄ ጠየቅከውም ጥያቄ በጠየቅሽም በእግዚአብሔር ዘንድ አለ ከናፍ ፕሮቶኮ አማን መማራ አማን ቲዳን አባጆ ስለዚህ በእምነትና በታማኝነት በእምነት እግዚአብሔርን በእግዚአብሔር ፊት መቆም ያስፈልጋል ለሄሮቶኮቶኮ አንዳንድ ጊዜ አማንነስ አማኑ ባነስ ብናምንም ባናምንም ዋቀዩ ቡኬራ ዋንትሩ ሙጅር ከእግዚአብሔር የሚመጣ ነገር አለ ገሩ አንተ ተቆጥቶ ትሬሮቶኮ ካና ጌሲ ዳጋሜራ የጤቲ ዘካርያስ አንድ ጊዜ የሆነ ነገር ሆነ ለዘካርያስ ጸሎቴ ተሰምቶል ያላለው አከበር ባደቱ አንተ ኤጌቲ ኢሮኒ በርባርቱ አንተ ታኔ ቪቲ አማኑ ደደበቹ ኢሮራ ምክንያቱም በጊዜው ጸሎቱ ስላልሆነ ማመናቃቶ ካናፊ ኢሮዳ ማልታ ተሬ ስለዚህ ይህ ነገር እስከምፈጸም ድረስ አቲ ዲዳታ ታጥኝ ዲዳታ እናላለው ደሩአታው ማለሳ ዋቀዩ ጉያሳ ትራውቴ እግዚአብሔር በጊዜ ነው በሰዓት ነገሩን አከናውነው ማና ዘካርያሲ በዘካርያስ ቤት ድንቅ ይዳምቱ በድንቅ ሞላ ኦንላይን ድምጡ ድንቅ ሲፈታ ዘመረ ሁሉ ሰፈር ሁሉ ተደነቁ ገመቹት ታይቹ ደስታና ተደላውነ እንዲዋቀየ ብራዶ ፎበሌሰ ኮፖሊቲኮ ከእግዚአብሔር የሚመጣ ነገር ወንድሜና እቴ ወይ ስድዋቱን ጠይና ሞተው እንደገመቺሳ ገመዳ ዋቀየንፋ አንተም ብቻ ሳይሆን ዘመድን ሁሉ ሰፈርን ሁሉ ያስደስታል ዋቀዮ ዋንተ ሲንጀራውታ ኤፒፋማ እግዚአብሔር ላንተ ተናገሩን ይፈጽማል ተባረኩ አስማረጥካ አንዴ ጥሩራ ኦፍታዋክ አብለፋ ገለንሲ ፈታ አሜን የሰማይና ምድር ጌታ አባቶ ይተባረክ አሜን ይሄን ጊዜ ሰዓት ስለሰጠን ተባረክ አሜን የውቀን ሰዓት ገና ዋኑ ላቴ ብልፋት አሜን አቁማዱ ትልፈትቲ አቁማዱ ቢጌቲቲ መቃ ጎፍታ ኢየሱስ ሲ ቢሰገሌ ጌቲን ካናካን ሰሎበት ቱሪኒ ኬኛ ይላሉ ኢቱፍሪ ኬኛ ይላሉ እንኑ ጃልቱ ሲኑ ጅብስ ኢላሉ መቃ ኢየሱስ ክርስቶስ ኢቲ አከታሳት ካንተ ፈቃደ ሲውከ ተከታሳ ካንታኔ መቃ ኢየሱስ ክርስቶስ ጎፍታ ጋፍሪን ከረተከኛ ወጡቲ መቃ ኢየሱስን ገረከኛ ገራ ጎፍታ ማቲ ከኛ ገራ ቁልቁሎታ ኡንዱማ ገራ ዳሎታ ኡንዱማ አከተፍቱ መቃ ኢየሱስ ክርስቶስ ሲአፈር አሜን ከበጀ ኩዳን ሲአፈር አሜን ጃላላን ሲአፈር ማንዳን ሲአፈር አሜን በጌታ በኢየሱስ ክርስቶስ የሰራዊት አምላክ አባት የሚወዱን የሚጠሉን እያዩ የጸሎታችን መልስ የወንድሞቼ እህቶቼ ጸሎት መልስ የሚወዱ የሚጠሉ እያዩ በጌታ በኢየሱስ ክርስቶስ በዚህ ዘመን በፊጥነት በጌታ በኢየሱስ ክርስቶስ የጸሎት መልሳችን የጸሎት መልሳቸው በጌታ በኢየሱስ እንዲመጣ በጌታ በኢየሱስ ጠይቃለሁ አሜን ስለዚህ ስለ ክብሬ ጌታ መንፈስ ቅዱስ የወደድከኝ የልቤ ፈቃድ የልቤ ነሳብ ለኛ ለወገኖቻችን ለጌታ እግዚአብሔር ወይ ለትውልድ ሁሉ ያሰብከ ነገር በክርስቶስ ኢየሱስ ከናው አሜን ሁሉ እንደ ፈቃድ እንዳሳቢ ይሁን አሜን ሁሉ ደግሞ ለክብሬ ይሁን ወንድ ተውንድሳ ኡልፍነ ጌቲ ጃለለ ጌቲ ከመጥፋሚ አጣው
ገለኑን ፍን ሲፈተው አሜን። በጌታ በኢየሱስ ስም ተባረክ። የአብርሃም በረከት ኤቢ አብርሃም፣ የይስሐቅ በረከት ኤቢ ይስሐቅ፣ የያዕቆብ በረከት ያዕቆብ፣ የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታ ኬኛ ኢየሱስ፣ የመንፈስ ቅዱስ በረከት ኤቢ በፍሮ ቁልቁሉ፣ የነቢያትና የሐዋርያት በረከት ኤቢ ራጆታፊ እርገሞታ ከሁላችሁ ጋር ይሁን። እንደገሰ እንደባቶ እግዚአብሔር ይጠብቃችሁ፣ አቀይስናይ ፊቱን ይመልስላችሁ፣ ሰስተታለብሱ ሰላሙን ይስጣችሁ፣ ነጋስኒ ይራራላችሁ፣ ራስኒ ባላ አምላካችን እግዚአብሔር ወቀዩ እንደምባላ እሳት ነው አካብደ ጣብቁሩት ከፊት ለፊታችን ይወጣ ፉለከኝ ድራታለ በአብ መቃባት በወልድ ቃይደማይ በመንፈስ ቅዱስ አፈቆቁሉ አንድ አምላክ ዋቀተቆ ከዘላለም እስከ ዘላለም ድረስ ባራ አማብራ ከትውልድ እስከ ትውልድ ድረስ አለውታ ጋር አለውታ አሜን አሜን ለሆኑ አሜን አሜን ስለደረብ ይጥራማ እግዚአብሔር በፈቅድ ብንኖር ዮዋ ቀይጨዴ ዮጅራን ሌላ ጊዜ ውያብራ በሌላ አርስ እስከምንገለጥ ድረስ ማተርዴ ብራን ከወለገሩት የእግዚአብሔር ጸጋ ይብዛላችሁ ይላል አያኒ ዋጋ ሲፈ ባየት ይቻ ሻሎም ብለን ሻሎም ጀን እንሰናበታችኋለን። ሲንገገስ ናይት ፎማ ታንኪዩ ከላተማ እናመሰግናለን።